ሌአውት አውጥተን ማፖቻችንን አሬንጅ እንደምናረግ እናያለን። ይህ ኢትዮ ትምህርት ነው። እንደተለመደው የመጀመሪያ ስራችን የሚሆነው ኮዳችንን ሴቭ ማድረግ እና ዳታችንን ኢምፖርት ማድረግ ነው። ኮመንሊ አራቱንም ያው ዳታ ነው ኢምፖርት የምናረገው። በቀጣይ በሶስተኛ ደረጃ እዚህ ጋር የምንሰራው ምንድን ነው? ዲፋይን እናረጋለን ኤሪያችንን ሌአውቱን ማለት ነው። ሌአውት የምናስቀምጥበት ቦታ ማፖቹን ከመደርደራችን በፊት ለመደርደር የምናስቀምጠው ኤሪያ ካንቫስ ወይም ልክ አሁን ስል ቁጭ ቁጭ የምታደረጉበት ቦታ ኦቨር ኦር ሌአውቱን ከስተማይዝ ማድረግ አለባቸው። ይህን ለማድረግ ፓር ፋንክሽን ነው የምንጠቀመው። ይህ ፋንክሽን ግራፊካል ፓራሜትሮችን ሴት ለማድረግ አፒራንሶችን ኮንትሮል ለማድረግ እንዲሁም ደግሞ ኦቨር ኦር ሌአውት ከስተማይዝ ለማድረግ ነው የምንጠቀምበት። ስለዚህ ማፑን ከማስቀመጣችን በፊት እዚህ ጋር የሚመጣው ማፖች የደረደርናቸውን ሲኤክስ ለምሳሌ የሚያሳያቸው ማንኛውም ካራክተር የተጻፉ ነገሮች ኤክስፓንሽን ፋክተራቸው ነው። ለምሳሌ እናንተ ያመጣችሁት በ12 ፎንት ከሆነ በ12 እንዲቀጥል ከፈለጋችሁ አንድ ታረጉታላችሁ። አሁን ነጥብ 7 አድርገነዋል። እዚህ ምን ማለት ነው? 70% ነው የሚሆነው ከመጣበት ሳይዝ። ኦኤምኤ አውተር ማሪጅን ነው የሚያሳየው። ይሄ ምን ማለት ነው? የደረደራችሁት ማፕ ውጫዊው ኤሪያ ነው የሚያሳየው። በመስመር ነው ብዙ ጊዜ የምናስቀምጠው፣ ስንት መስመር ይሁን ነው። ከታች ያለው አውተር ማሪጅን አንድ ይባላል፣ በግራ በኩል አውተር ማሪጅን 2 ይባላል፣ ቶፕ አውተር ማሪጅን 3፣ በቀኝ በኩል ደግሞ አውተር ማሪጅን 4 ይባላል። ኦርደራቸው በዚሁ መልክ እዚህ ጋር እናስቀምጣለን። ለምሳሌ በእኛ ኬስ 2 2 2 2 ላይን አድርገን ያስቀምጥ ነው የሁለት መስመር ለመጻፍ የሚያስችል ማለት ነው። ሌላው ኤምኤአር ማሪጅን ነው። ይሄ ማሪጅን እያንዳንዱ ፕሎት ውጫዊው አካል ምን ያህል ኤሪያ እንስጠው የሚለውን ነው የሚያሳየው። ይህም በመስመር ነው የምናስቀምጠው። ሁለት መስመር ካስቀመጣችሁት ለቲክ እና ለምሳሌ ላቲቱድ ሎንግቲቱድን ለመጻፍ ነው የምንጠቀመው። ስለዚህ ይሄ አትሊስት 2 ማድረግ አለባችሁ። ምክንያቱም ቲክ የምናደርገው ላቲቲዩድ ሎንግቲዩድ ጽሁፍ የምንጽፍበት ቦታ ካላገኘን ጽሁፎቹ አንዱ ማፕ አንዱ ማፕ ላይ ተደርበው ነው የሚቀመጡት። አሁን በእኛ ኬስ ለምሳሌ እያንዳንዱ ፕሎት 2 2 መስመር ያህል ርቀት እንዲኖረው አድርገናል። ሲኤክስ አክሲስ እና ሲኤክስ ሌበል ሌበል ስጽፉ ወይም የአክሲሶቹ ፎንት ሳይዛቸው የመጡበት መጠን እንዳለ ይቀመጡ ካል አንድ እናደርጋለን። እንዲቀንሱ ከፈልጋችሁ በነጥብ እየቀነሳችሁ ትሄዳለን። ሌላ ምንድነው? ፕሎቱን ስታስቀምጡ ዋንስ ሌአውታችሁ ዋናውን ማፕ የምታስቀምጡበት ቦታ ዲፋይን እንዲካረጋችሁ በኋላ እያንዳንዱ ፕሎት የሚቀመጥበትንም ቦታ የምታስቀምጡበት ዲፋይን የምታደረጉ በፓር ፋንክሽን ተጠቅመን ነው። እዚህ ጋር የፓር ፋንክሽን ፊግ እኩል ይሆናል ብላችሁ ነው የምታስቀምጡት። ለምሳሌ አሁን በዚህ ኬዝ ኤሪያው የመጀመሪያ ማፕ የሚይዘው ቦታ ኤክስ ከዜሮ እስከ 0.5 ዋይ ከ0.5 እስከ 1 ብለነዋል። ምንጊዜም ትልቁ ኤሪያ ከዜሮ እስከ 1 ነው ያለው። ሰከንድ ማፕ ከዛ በኋላ ማፓችሁን ስስሉ እዚህ ኤሪያ ላይ ነው የሚያስቀምጠው። ለምሳሌ አሁን በእኛ ኬዝ ማይ ዳታ ዜሮን ፈርስት ማፕ ብትስሉት እዚች ኤሪያ ላይ ያስቀምጣታል። ሁለተኛውን ስስሉ ኒው ትሩ አርጋችሁ ማስገባት ግድ ይላል። እሱን ካረጋችሁ በኋላ ስትስሉት ያንን የሰጣችሁትን ኤሪያ ይዛል። ሶስተኛውን በተመሳሳይ ሁኔታ፣ አራተኛውን በተመሳሳይ ሁኔታ ይቀጥላሉ። ለምሳሌ አሁን በእኛ ኬስ እዚህ ጋር የሰራናቸውን እንደምታዩት በሰጠናቸው ኤሪያ ላይ ሄደው ቁጭ ብለዋል። ማሪጅን የሰጠናቸውን ጠብቀው አስቀምጠዋል። ለምሳሌ 2 2 ማሪጅን የሰጠናቸው ቢያንስ የማሪጅን 1 ማሪጅን 2 የታችኛውና የግራውን ተጠቅመውታል። የላይኛውን ደግሞ ክፍተት ፈጥረው ስለዚህ ማሪጅን ያለው እዚህ ጋር እንደምታዩት ነው። ለምሳሌ አውተር ማሪጅንን ብታጠፉት ዜሮ ብታረጉት በግራ በቀኝም ቦታ ይሰጥ። አሁን እዚህ ጋር አውተር ማሪጅን 2 አድርገነዋል። 2 ላይን ሊያጽፍ በሚችል ሁኔታ ዙሪያውን ባዶ አድርጎታል። ማሪጅን የሚለው ግን እያንዳንዱ ፕሎት 2 2 ላይን ከፍታ ተሰጥቶታል። በግራና በቀኝ ያለ የታችና የግራውን ተጠቅሞታል። የቶፕና በሌፍት ያለውን በራይት ያለውን አልተጠቀመው። ለምሳሌ 0 0 እናርገው እስኪ።
ايه ماريجن 3 እና ማሪጅን 4 አሁን 00 አረግነው የ እንደምታዩት በማፖቹ ማከለ የነበረውን ጋፕ የቶፑንና በራይት ሳይድ ያለውን አጥፍቶታል ተጣብቀዋል ለምን ያስቀረነው የማሪጅን 1 እና የማሪጅን 2 ነው የቦተሙንና የሌፍት ሳይድ ያለውን ስለዚህ እቺ ኤሪያ ትንሽ ክፍተት እንዲኖር ሁለት ሁለት ያረግናት መጀመሪያ ዲፋይንስ እናረግ ግድ ነው ማለት ነው ሁለት በላይ እናንተ በጣም ክፍተት እንዲያመጣ ከፈልጋችሁ ትችላላችሁ ግን ብዙ ጊዜ ሁለት ሁለት ብታረጉት በቂ ነው የሚሆነው ሁለት ለምንድን ነው የምናረገው አትሊስት ቲክ እና የላቲቱድ ሎንግቲቱድ ዲግሪዎችን የምንጽፍበት ቦታ ያስፈልጋል ለምሳሌ አሁን ማሪጅኑን ሁሉንም ዜሮ ብታረጉት ምንም መጻፊያ ቦታ ስለማይኖረው የአክሲስ ጽሁፎቹን አንዱ ማፕ አንዱ ማፕ ላይ ይደርባል እስቲ አሁን እንዳለ ሼድ አድርገን ራን ብትሉት እንደምታዩት ጽሁፉን መጻፊያ ቦታ ስላላገኘ አንዱ ማፕ አንዱ ማፕ ላይ ደርቦታል አትሊስት ስለዚህ ሁለት መስጠት አለባችሁ እንደምታዩት ደርቦታል በቀኝ በኩል ያሉት ሁለቱ ማፖች በግራ በኩል ያሉት ላይ ተደርበዋል ጽሁፎቹ ምንም ስፔስ ስላልሰጣችሁት ስለዚህ አትሊስት ሁለት መስጠት አለባችሁ ለቲክ እና ለላቲቲዩድ ሎንግቲዩድ ለማስቀመጥ ማለት ይሄ ለማሪጅን 1 እና ማሪጅን 2 የምንላቸው ላይ አትሊስት ግን ሁሉንም ሁለት ሁለት ብታረጉት ደግሞ ስፋቱን የተበቀ ሆኖ ማፑ ይደረደርላችኋል ስለዚህ አሁን ወደዚህ ሁለት ሁለት ብለን እንመለሰው ስለዚህ ሁለት ሁለት ብለን መለስ ነው የላይኛው አውተር ማሪጅን የሚያሳየው ደግሞ ምንድነው ዙሪያውን በስንት ላይን ዲስታንስ ይቀመጥ ነው አሁን እንደምታዩት ይሄ ዙሪያውን ጋፕ አለ ይሄ ጋፕ እንዳይኖር ከፈልጋችሁ እንዳለ 00 ብትሩ ከጥግ እስከ ጥግ ነው ማፖቹም ይደረደሩት ስለዚህ ይሄ መታየቱን ዙሪያውን በጣም እንዲሰፋ ከፈልጋችሁ ቁጥሩን መጨመር በጣም እንዲያንስ ከፈልጋችሁ ቁጥሩን መቀነስ ምንም ካልፈልጋችሁ 0 ነው የምታረጉት ለምሳሌ አሁን በእኛ ጊዜ 0 ብናረጋው እንደምታዩት ማፖቹ ከጥግ እስከ ጥግ በሰጧቸው ኤሪያ ላይ ተቀምጧል በተሰጣቸው ቦታ ነገር ግን ከጥግ እስከ ጥግ ነው የተቀመጡት እንደምታዩት ጥጉን ሁሉ ተጠቀሙ ዙሪያው የነበረውን ኤሪያ ተጠቅሞታል ግን የፕሎቶቹን ሁለት ሁለት ስላል የፕሎቶቹን አልነካም ስለዚህ ሁለት ሁለት ብለን ማስቀመጣችን ሎጂካል ነው ማለት ነው CEX የምንላቸው እነዚህ ጽሁፎቹን X አክሲስ Y አክሲስ ላይ ያስቀመጥናቸው ጽሁፎቹ በሙሉ ሬላቲቭሊ እናንተ ካመጣችሁት በምን ያህል እንዳሉ ይቀመጡ ካላችሁ አንድ ነው የምታረጉት ይተልቁ ካላችሁ ከአንድ በላይ አይ ይቀንሱ ካላችሁ ደግሞ ከአንድ በታች ነው የምታረጉት ለምሳሌ ነጥብ 7 ማለት መጀመሪያ የተሰራው በ12 ፎንት ከሆነ የሱን 70% ነው አርጎ የሚያስቀምጠው ሪላቲቭ ፖዚሽኑን ማለት ነው ስለዚህ ይህንን ይመስላል ፓኬጅ ከሰራን በኋላ ኢምፖርት አረግን ዲፋይን አረግን ላይአውት እዛ ላይ ደግሞ ፕሎታችንን እያንዳንዱ ፕሎት የት ቦታ ይቀመጥ የሚለውን ዲፋይን አድርገን አሬንጅ አድርገናቸዋል ኔክስት እንዴት አድርገን እነዚህ ላይ ኦብጀክቶቹን አድ እንደምናረግና ያለን ይህ ኢትዮ ትምህርት ነው የሚቀጥለውን ቲዩቶሪያልም እዚሁ ጋር ማግኘት ትችላላችሁ ስላያችሁ እናመሰግናለን ሰላም ነው